بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. ود تكتطعي شيء انديت ناتشو رمضان ناتشو انديت يدنو سلا رمضان سناس بتام بزو بروغراموش اسبن نبرا والا فكاد يو يتوسن بروغراموشن بزي ملكو عدريس النار قالن اندي يكيزيات شندهو مو بتليا ياو تليت ممتعتم مكرالن ዋናነት ተከታታይ የሆነ መንፈሳዊነት ላይ የሚያተኩሩ ምክሮችን ዋዕዞችን ከዑለሞቻችን ከአሪፎቻችን ከኩቱቦቻችን የምናገኘቸውን ነገር ነው ኢንሻአላህ ዲስከስ የምናደርገው። ለማውራት የምሞክረው አብዛኛው ነገር ያው የልባዊ ጉዳዮችን ነው። አላህ ከፈቀደልን አላህ ፍቃዱ ከሆነ የሱ ገዛ ካለበት ምንም አይነት ውቀትም ሆነ ኢላህ ኢላን ምሱ ከሚሰጠን ገዛና እርዳታው እጪ አሁንም አላህ ይህንን በደም እንዲያግዘን እየለመንኩ هذا شهر مبارك تدلك يتبارك تاكوت شهر القران የቁርአን ወር ነው። አልቁርአን هو በጣም ለብዙ ነገራችን ህይወት ነው። ቁርአን አልቁርአን የዚህ ወር መገለጫው ነው። القران هنا القران ان ديث نا منتداو يا احباب عندموشي اهتوشي ان بروجرام تكتاتلو كله قران شيلفوچاچين لي مندردرو مصحف مصحف ادلم قران يونه سو سيتامن بتا منقراو مصحف ادلم قران كهونه يهوتاچين بارت لي يونه لهونه كفلاچين بتا يمززن منتتقمو ادلم قران تقماچين مناستبقبت ادلم القرآن بيزنس من سرابت عليك القرآن هكمنا من ستبت عليك القرآن نزين يتكسر وجهنا بروجهنا كما أدركا القرآن كالزيبة لا يتعام سفينه هذا يمجم مريوه تلك سماياوي مزعف تلك رسالة وجهنا تأكلنا يازن ينبيات وجهن ملكت وجهن كله سبسبو يازن مصحافنا القران بهوتاچن üst በጣም አስፈላጊ ነገር እኛ ለቁርአን ጊዜ መስጠት አንችልም። የሚሰጠን ቁርአን ለኛ ጊዜ የሚሰጠን ብዙ ጊዜ እናስበው ለቁርአን 5 ደቂቃ 10 ደቂቃ 20 ደቂቃ እንስጥ ይባላል። ላ የቁርአን ሩህ የቁርአን ሩህ የቁርአን መንፈስ የቁርአን ሜሴጅ ለኛ ህይወት ነው እንጂ የሚያስፈልገን ለኛ ጊዜ ነው እንጂ የሚያስፈልገን እኛ ለቁርአን መስጠት ጊዜ በቤት ነው አቅምንች ቢትኛው ችሎታችን ለቁርአን ጊዜ ምንሰጠው እኛ ለቁርአን ቁርአን ለኛ እንዲሰጥ ነው መታገል ያለብንና በዚህ በረመዳን ላይ ቁርአን ምን ሰጣችሁ ምን እየሰጣችሁ ሲሄንን መራራቶች እንድንሞች ቁርአን ከህይወታችን üst ምን እየሰጠን ነው ሚለው ላይ ቆም ብለን አስብ እስቲ። ቁርአን የሆነ ነገር ካልሰጠን ይህ ትልልቅ እስልምና ውስጥ ሪሊ ገብቶን ቁርአን እየኖርን ነው ወይ? ለምን አንዲት አያቱን ለዛ ነው ታላላቆቹ ሲመክሩ አንዲት አያ ለሰው ልጅ ልትበቃው ይችላል። ሰለፎች ውስጥ በአንዲት አያ ናይት ያምሹ ነበር ያነጉ ነበር። ለምሳሌ እንደና አቡ ሐኒፋ ቅርብ ጊዜ እንግዲህ ከሰሃቦቹም ከናምቹም በኋላ ከተገኙት ውስጥ አቡ ሐኒፋ እኮ አንድ ለሊት ለኢዛ ዙልዙለቲ ሲቀራ ሰማ ኢዛ ዙልዙለቲ አርዱ ዝልዛላ ወአኸረጀት አልአርዱ አስቃላ ወቃለ ኢንሳን ማላሃ ኢላ አኺል አያ ተቀራ። እዛ ያቺን አንዷን አንቀጽ ይዘው ከውስጥ ከኢሻ ጀምሮ እስከ ሱብሂ ፈጅር ድረስ በሷሊ እስቲ ያስተነተኑ ራሳቸውን እየተመለከቱ ያለቀሱበት አነቁ ማለት ነው። በኋላ መስጊድ ሲመጣ ሰው ያገኛቸው እዛ በኋላ ሰዓቱን ነው መጀመሪያ የጠየቋቸው ምን ያህል ምን ሰዓት ነው ፈጅር እንግዲህ ሰውየው በቃ ለማንም እንዳትናገር እዚህ እንደነበርኩ ብሎ አላቸው ማለት ነው። ስለዚህ ኬፍ በና ሐሰን በስሪ እና ማሊክ መዲና በነሱ ጊዜ ደግሞ እናይ አንድ አያ ለሰውሽ ምን ያክል ትርጉም ይሰጡት እንደነበረ መለከተውና ብዙ የልብ በሽታዎች አሉ። የልብ በሽታዎች አሉ በዋናነት በዚህ ጊዜ ያስቸግረን ያለው ነፍስያ ውጅብ ነው። በራስ መገረም አለ
በራስ ስሜቶች መደነቅ አለ። ብዙ ክፋት እያጠቃን ነው። እርስ በርስ እየተወዳደርን ነው። ኮምፒቲሽን ውስጥ እየገባን ነው። በራሳችን የራስን ነፍስ ማወደስ፣ የራስን ማንነት ማወደስ ሁላችንም ሳናስበው እየተጠቃን ነው። ሼክ ስለሆንን አይደለም፣ ኡስታዝ ስለሆንን፣ ዓሊም ስለሆንን አይደለም፣ ስላልሆን ጃሂልም ስለሆንን፣ ሁሉም ሰው የሚጠቃበት በሽታ ነው። ልክ ፊዚካሊ ሊያጠቁን የሚችሉ በሽታዎች እንዳለ ሆኖ ስፒሪቹዋሊ ደግሞ የምንጠቃባቸው በሽታዎች ውስጥ አንዱ ይህ ከራስ ጋር በተገናኘ ኦች በምንለው በራስ መገረም በጣም አደገኛ በሽታ ነው እና ይህንን መጀመሪያ ሰዎች አላህን እያወቁ ሲመጡ ከዚህ በሽታ እንደሚወገዱ ዑለሞች ይመክሩናል። ታዲያ ይህንን ለማወቅ ከምንጠቀመው አላህን ለማወቅ ከምንጠቀመው ነገር አንዱ ምንድን ነው? ቁርአን። ቁርአን አላህን ያሳውቀናል። የፈለግነውን አንቀጽ ብንገልጥ አላህ ምን እንደሚናገር ይነግረናል። አላህ ወይ እያስተማረን ነው፣ ወይ እየገሰጸን ነው፣ ወይ ስለ አኺራ እየነገረን ነው፣ ወይ ስለ ጀሃነም፣ ወይ ስለ ጀነት እየነገረን ነው። ብዙ ጉዳዮችን ያነሳልናል ውስጥ ማለት ነው። ስለዚህ ነተዓረፍ አላህ ዐዘ ወጀል መጀመሪያ እስቲ አላህን እንወቅ። እዚህ በረመዳን ላይ በቁርአን ታግዘን አላህን እንወቅ። እስቲ ኮንሰንትሬት እናድርግ፣ ቁርአንን እንቅራ። ስንቀራ በደንብ ፎከስ እናድርግ። ተፍሲሮችን መጠቀም፣ አማርኛ፣ እንግሊዝኛ የፈለግነውን ቆም ብለን መጠየቅ እናብዛ። ምንድን ነው የሚለውን በደንብ ለመመርመር እንታገል። ማዕሪፈቱላህ ዐዘ ወጀል ከባባድ ወንጀሎች እኛን ይጠብቀናል። ስለዚህ ቁርአን ላይ ከሚነግረን ነገር ምንድን ነው? ስለ አላህ ይነግረን። ለምሳሌ አላሁ ላኢላሃ ኢላ ሁወል ሐዩ ልቀዩም ወላሁ ለዚ ላኢላሃ ኢላ ሁ አላሁ ኑሩ ሰማዋት አላሁ እያለ ስለ አላህ ብዙ አንቀጾች ላይ እናገኛለን። ለምሳሌ ቁል ወላሁ አሐድ አላህ አንድ ነው። በቃ ቁጭ ብለን አላህን የምናውቀው እዚህ ውስጥ ሁሉ ማለት ነው። ቁል አዑዙ ቢረቢል ፈለቅ በማን በአላህ ነው። መጠበቂያ አላህ ነው። ቅድም አንድነት አላህ ነው። ቁል አዑዙ ቢረቢል ፈለቅ መጠበቂያ አላህ ነው። ከዛስ እያንዳንዱን አንቀጽ ስንከፍት ቢስሚላህ አራህማን አራሂም ስም አዛኝ ነው ሩህሩህ ነው እያለ ነው። አልሐምዱ ሊላህ ረቢል ዓለም ዓለማት ጌታ አላህ ይመስገን ምስጉኑ እሱ ነው እያለ እያንዳንዱ ወቀፋት ያስፈልጋል። ወቀፋት መዓል ቁርአን ከየአንቀጾቹ ከየምዕራፎቹ ጋር ቆም ብለን አላህን መተዋወቅ። በዚህ ረመዳን ትልቅ ከምንሰራቸው ስራዎች አንዱ ምንድን ነው? አላህን እንተዋወቀው። እስኪ ከአዲስ ሁልጊዜ እንተዋወቀው። ስለዚህ ሰዎች መሳ ለመሳ ነው የሚሄዱት። ሰዎች ነፍሳቸውን በተረዱና ባወቁ ቁጥር አላህን እያወቁ ይመጣሉ። አላህን እያወቁ በመጡ ቁጥር ነፍሳቸውን እያወቁ ይመጣሉ። ስለ አብሮ መሄድ ነገር የሚነጣጠል አይደለም። ስለዚህ ቅድም ስለ አምራደል በሸር ውስጣችን ስለሚነኩን በሽታዎች ስናወራ ኩራት አለ፣ ምቀኝነት አለ፣ ሐሰድ አለ። ሳናስበው ሰዎችን ምቀኛ ነው ወደ ነው አይደለም። አንዳንዴ ራሳችን ሲንመሉ በቃ እኔ ምቀኛ ነኝ ግን በቃ አላቆም ምክንያቱም ብለን ምናምንበት ተጨባጭ አለ። እኔ በሰዎች ላይ እንደዚህ አደርጋለሁ ብለን ምናምናቸው ብዙ ጥፋቶች አሉ። እነዚህ ጥፋቶች ልናምን የምንችለው በደንብ ቁርአኑ የሚነግረን ስና። ለምሳሌ አላህ ሰጪ እንደሆነ ቁርአን ላይ ብዙ ቦታዎች ተጠቅሰዋል። ወዩቱ ምንድን ነው? አላህ ለሰዎች እንደሚሰጥ፣ አላህ ለሰዎች እንደሚንከባከብ፣ ሪዝቅ በአላህ እንደሆነ። ስራ ያጣነው በሰዎች ምክንያት አይደለም። ገንዘብ ያገኘነው በጭንቅላታችን ምክንያት አይደለም። ሰዎች ምንም አላደረጉንም። ሰዎች ደግሞ እኛንም ምንም ሊያደርጉንም አይችሉም። ፈላ ያሕዙንከ ቀውሉሁም እና ነዕለሙ ማ ዩሲሩን ወማ ዩዕሊኑን። በቃ ቁርአን በከፈትን ቁጥር ሁሌ ሜሴጅ ነው። ለነቢዩ ሰለላሁ ዐለይሂ ወሰለም የነገራቸው ነገሮች ሁሉ ለእኛ መልእክት ነው። አትዘን፣ እኛ የሚያደርጉትን ነገር እናውቃለን አላቸው። አንተ እኮ የተላክን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ አንተ እኮ በስነ ምግባር ወይም ደግሞ ለሰዎች እዝነት የተላክን፣ አንተ ደግሞ በስነ ምግባር ከፍ ያልክን። እንዲያለ ለነቢዩ ስ ስለም የመጡ መልእክቶች ሁሉ ለእኛ ምንድን ናቸው? መልእክት ናቸው። ስለዚህ ቁርአን በእያንዳንዱ ወቀፋት በእያንዳንዱ አያዎች ምን አለ ማለት ነው? አላህን መተዋወቅ አለ ማለት ነው። ስለዚህ ማዕሪፈቱላህ ወደ ምን ያስጠጋናል? ወደ ዑቡድያነት።
ባርነት ውስጥ ያመጣን ማለት በቃ እኔ ኢልም የለኝም ካላህ እስከሰጠኝ እንጂ በቃ እኔ እውቀት የለኝም አላህ ከሰጠኝ እንጂ ሀብት ንብረት ስልጣን ሁሉ ነገር ያለው ከላይ ነው አላህን የሚያመጣው ማመን ሁሉ ነገር ለሱ መስጠት ለሱ ባርነትን ያመጣል እያንዳንዱ ምዕራፎች ላይ የምንለማመደው ይህንን ነው ማለት ነው ሌላ ማሪፈቱላህ በጨመረን ቁጥር አላህን ለማወቅ በጣም በሞከረን ቁጥር ሹዑር ይመጣል ስሜቶች غريب የሆኑ ስሜቶች ይመጣሉ مثلا በዚህ ረመዳን ላይ መለማመድ ካለብን ነገሮች ይሄን ምሳሌ ዛሬ ከአሊፍ ላም ጀመረን አይደል አሊፍ ላም ሚም ذلك الكتاب لا ريب فيه ይሄ መጽሐፍ ይሄ መጽሐፍ ስለ ቁርአን አለ የተነገረን ያለን ከመጀመሪያው እስከ መጨረሻው የሚወራው ነገር ሁሉ ምንም ሸክ የለውም መጀመሪያ በዚህ እንመንስቲ ወሌላ ቦታ አንይት سنጣላ ፍድ ቤት አንይት سنጣላ ዮኒን ቦታዎች አንሩት سنጣላ እስቲ ይሄ መጽሐፍ ይዳኝናል مرحاچን ይሄ መጽሐፍ እንበልስቲ ላ ራይበ ፊ ሁደል ሙተቂ ጋይዳንስ ሪል ጋይዳንስ የፈለገ ሰው ሪል ቅናቻ መመራት የፈለገ ሰው የሪል ጋይዳንስ ቦታው የት ነው ወአልቁርአን ወ ዲስቱሩል ሐያት ማለት ለህይወታችን ሁሉ ዲስቱር ምን ሆነበት ፓርት ቁርአን ነው ማለት ነው ስለዚህ ሰውየው ያላህን እውቀት አላህን ለማወቅ አላህን ለመረዳት የሚጠቀምባቸው ሲስተሞች ሁሉ መንገዶች ሁሉ የሚሄደው በመንድ ነው ትሬስ የሚያደርገው እያንዳንዱ አንቀጾችን በመከተል ነው ስለዚህ وان وكما ازداد المعرفه العبد لربه ازداد الشعور قريب يهون سميتوچ ይመጣሉ እስቲ አላህን ለማወቅ እንይትና رمضان 5 10 ቀን እስቲ ንግፋ እኔ አላህን ማወቅ አለብኝ በመቀራቸው በእያንዳንዱ ወቀፋቶች ውስጥ ቁጭ ብዬ ተፍሲር ሪፈር ያረኩ ጓደኞችን እየጠየኩ ጉግል እያደረኩ ቲዩብ እያረኩ መሻይኮችን እየጠየኩ ሳልረዳው ማልፈው አንዲት አንቀጽ የለምል አጀንዳ አንፍጠር እስቲ አንዲት አንቀጽ ሳልረዳ ማለፍ የለበትም ብላችሁ ወስኑ በረመዳን ከፈለጋችሁ በቲላዋ አጅሩን ለማግኘት ሙሉ ለሙሉ 5 6 ጊዜ አክትሙ ግን በማዓት ተደብር በማድረጋ ተደብር በማስተንተንጋ ግን አንዴ እናክትሙ እስቲ ሚኒመም አንድ በተደብር አንድ እንደውም በተደብር አንድ ማክተም ከባድ ሊሆን ይችላል የምር ተደብር ካለ ማለት ነው አንድ ታንቀጽ ሊሆን ይችላል ብቻስ በየቀኑ አንድ ተደብር ሳናረክ እንዳይምሽ ማለት በየሌሊቱ በየቀኑ በየሰዓቱ ተደብር ማአላህ በዋናነት ቁርአን ውስጥ አላህን እንፈልግ አላህን ከሰዎች ከላም እንፈልግ አላህን ከፓርቲ እንፈልግ አላህን መስጂድና እንፈልግ አላህን ከሰዎች ንግግር ወይም ከተለያዩ አላህን ከማይመጥነው ቦታዎች አንፈልገው አላህን እንፈልገው ከአያዎች ውስጥ አላህን እንፈልገው አላህ የሚገኘው ራሱ ያዘጋጀው መመሪያ ውስጥ ነው ስለዚህ ከይፈ ነዓልጅ በልቁርአን ስንል እንዴት ነው በቁርአን መታከም ምን ይችላል ስንለው በአጭሩ አያዎች ውስጥ መቆየት ማለት ወቀፋት ማለት አያ ከአያዎቹ ጋር ቆም ማለት ግዴ ለምንቁ ሱረቱ ያሲን ለንቁ ሱረቱ الرحማን ለንቁ ሱረቱ المؤمنين ለንቁ ሱረቱ النور ለንቁ እነዚህ ቁርአን ፍቱሃት ናቸው በረካት ናቸው ቁርአኑ ለንቁ ብዙ ነገር እናገኛለን መንገድ ጠፍቶናል ቁርአን እናገኛለን ሙስሊሙ ኡመት በተለያየ አባት እንደሌለው መሪ እንደሌለው ጭቅጭቅጭቅጭቅ ብሎ ታይቷል ለምን ኬፍ ቁርአን ውስጥ እንፈልገው ይሄ ምስጢሩ ሰዎች እየተወዛገቡ ሰዎች ለሰዎች እየተጣሉ ሰዎች የተለያዩ አላህ ማይመጥ ነው ሸሪዓ ማይመጥ ነው ዲን ማይመጥ ነው አላህ ለአላህ ፍጹም በማይመጥ ነው መልኩ ሰዎች ምስጢሩ ውስጥ ኢንቮልቭ አድርገው በመቆጥ ብዙ ዝም እየሰሩ ነው ኬፍ ቁርአን ውስጥ እንፈልገው ሱረቱ ሁጁራት እናንብበና ሱረቱ ሁጁራቶች ነዛ አንቀጾች ላይ ቆመና 10 15 አንቀጾች ላይ ቆመና አባካች ቁርአን አያዎች ላይ ንቁ አወል ነፍሲ ጀመራ ያራሲ ከዛን እናንተ እየምታዩት አይታችሁ ማስተላለፋለ ቁርአን ላይ ቢያንስ በዚህ በረመዳን ላይ አያዎች ላይ ንቁ አደራ አያዎች ላይ ንቁ አንቀጾች ላይ ንቁ ሱራዎች ላይ ንቁ በዚህ ወር ላይ ትልቁ ጓደኛችን ቁርአን ይሁን
ጓደኞቻችን ይቋረጡ ኢልም ራሱ ይቋረጥ ዑለሞቻችን ኢልም ያቋረጡ ነበር በዚህ ወር ትልልቅ የፊቅህ የሐዲስ የምናም ሸርሆችን አቆመ ቁርአን ጋር ዲፔንድ ያደርጋል ቁርአን ይውጣ ቁርአን ሁሉ አዲስ ነገር ይሰጣል ቁርአን ላይ ቁጭ ብሎ ያጣ ሰው የለም ቁርአን ላይ ቁጭ ብሎ የሚያጣ አንድ ሰው የለም ሐታ ሙናፊቅ እንኳን ቢሆን ቁርአን ይፈልግ እንደው ሙስሊምን ባይሆን ሰው የቁርአን ጋር ፈልጎ የሚያጣው ነገር የለም ለዚህ እህቶቼ ወንድሞቼ አባቶቼ ያላህ ፍቃድ ከሆነ ረመዳን በወቀፋት ማል አያት ከአያዎች ጋር ንቁም የትልቁ የረመዳን መልእክቴ ነው አላህ ፍቃዱ ከሆነ በሌላ ቪዲዮዎች ላይ አምራድን ነፍስ ላይ የተፈጠሩ ብዙ ችግሮች አሉ ቅድም ያነሳናቸው የማባከን የጉጉት የጭንቀት የዲፕሬሽን ራስን የማጥፋት ብዙ በሽታዎች ውስጥ ገብተናል እንዳለ ሶርሶቹ እንድናቸው የቀልብ መበላሸት ነው የልብ መበላሸት ነው አምራض النفس ነው የነፍስ መበላሸት ነው ስለዚህ ይህን ነፍስ መበላሸትን እንዴት በቁርአን ማከም እንችላለን የሚጀምረው ነጥብ አይተናል አላህን በአያዎች ውስጥ እንወቀው አላህን በአያዎች ውስጥ እንፈልገው አላህ በቁርአን ውስጥ እንፈልገው አላህ ከዛ በኋላ ሁለተኛው መፍትሄ ምን ያመጣልናል አልቁርአን يعرف انفسنا ቁርአን የኛ ነፍስ ያሳውቀናል اني بتام عالم ነኝ እንላለን ቁርአን እስቲ በደም መተንተን እንጀምር ተደብሩ እናርክ جاهል እንደሆነ ይነግረን اني بتام ሀብታም ነኝ በጣም ዝነኛ ነኝ እንላለን እስቲ ቁርአን ለታአሙ ተድብር እናርክ ቁርአን ቁጭ ብለን እናስተንተን والله سخي እንደነ ይሄ ዝቃጭ እንደሆነ ይነግረን ምንም ማናቀ እንደሆነ ይነግረን ነፍሳችንን ማወቅ ከፈለግን ቁርአን ጋር አያዎቹ ጋር ወቀፋት እንድርግላለው በሌሎች መድረኮች አላህ ፍቃዱ ከሆነ ዱአ አድርጉበት በሌሎች ፕሮግራሞች ላይ በላይቭም ቢሆን በተጣበቡ ፕሮግራሞች ላይ ኢንሻአላህ ተመልሰን እንገናኝ ይሆናል አላህ የታላቁን የረመዳን ወር አግኝተው ከሚጠቀሙበት ያድርገን ይባርክልን ብሩክ ያድርግልን ልባችንን ያጥራልን እኛም በምንሰራው ስራ እናንተን በመታደምት በመናደርገው ነገር ሁሉ ኢላሂ ተዓላ ያድርግልን እሱን ፊት እሱን ውዴታ እሱን بركة شتن من سرع الرجل وبهذا القدر نكتفي وصلى الله على نبينا محمد وعلى آله وصحبه وسلم والسلام عليكم ورحمة الله وبركاته